ላቼ መጣሁት እንደ ቲፒካል የሆነ ስብከት ነገር ሳይሆን ትንሽ አፖሎጂቲክስ ወይም እቅበተ እምነት ይዘት ያለውን ትምህርት ነው ጭንቃሪ ተማርኩት ከቤኪ ነው እና ትንሽ ከባድ የሆነ ሐሳብ ነው ግን ይሄንን እንድናየው የፈለኩት እግዚአብሔር ቸር ከሆነ ለምን መከራና ስቃይ አለ ወይም ደግሞ if god is good then why is there suffering and pain ወይም ለምን like why does God allow pain and suffering yembilon nagar no like why lemon evil alle yembilon hasab no ndinay yefellekutna na hasab betam lenya lemeredat betam wosanyo no lambibal buzoch ndo atheist yonu bemekniat no like ndet pain yall ndet suffering yalle እግዚአብሔርማ ላይ በፍጹም ሊኖር አይችልም ብለው ያስባሉና እንዲሁም ደግሞ ብዙዎች ራሱ ላይ ክርስቲያኖች ራሱ እምነታቸውን የተወበት like ያቄ ነውና ይሄንን መረዳት እነት ለኛ it's very important እና honestly ትንሽ እዚያ ሐሳብ ላይ ለማስተማር ትንሽ ከባድ ነው ምን ይባላል መሰላችሁ በመታሰምሩበት ነገር ተፈተናላችሁ ይባላልና ይሄን አስተምራችሁ እንግዲህ መከራ ሊገጥመኝ ይችላል እና አሁን ከዚህ መድረክ አንደኛ ጢሞቴዎስ 6 የምትበሉትና የምትለብሱት ካላችሁ ይበቃችኋል በሚብያ አሁን በፍጹም አላስተምር እና አይ ግን ሲሪየስሊ ይሄ ሐሳብ እነት መረዳት በጣም ያስፈልጋል እና ይሄ ደሞ ጥያቄ ሁለት አይነት መንገድ ነው ሰዎች ላይክ ምይረዱት ማለት ነው እና ሐሳብ የሚያቀርቡት አንደኛው ላይክ ኢሞሽናል የሆነ ችግር አርገው ነው የሚያቀርቡት ኢሞሽናሉ እንዴት እግዚአብሔር የለም ወረሚል ሳይሆን የሚመጡት እንዴት እግዚአብሔር መልካም የሆነ እግዚአብሔር ያ መልካም የሆነ ሁሉን ቻይ የሆነ እንዴት ፔን ሊኖራ እንዴት ሰፍሪንግ ይኖራና ይሄንን አምላክማ እኔ አላምንም ይሄንን አምላክ አላመልክም ይላሉ ይሄ ኢሞሽናል የሆነ ፕሮብለም ነው ሁለተኛው ደግሞ ሞር ሎጂካል የሆነው ፕሮብለም ነውና ሎጂካል የሆነውን አንዶ ቀጣይ ስላይድ ላይ እናያለን ትንሽ ሶሪ በእንግሊዘኛ ነው so እግዚአብሔር if he is supremely good then he has the desire to eliminate evil ይላሉ ከዛ if god is omnipotent ወይም ሁሉን ቻይ ከሆነ then he is able to eliminate evil like ክፋትን ማጥፋት ይችላል እግዚአብሔር if he is omniscient then he knows that evil exists እግዚአብሔር ሁሉን አዋቂ ከሆነ ክፋት እንዳለ ያቃልና እንዴት ማጥፋት እንዳለበት ያቃል እና ደግሞ therefore if god exists and is supremely good omnipotent omniscient then evil does not exist ነገር ግን evil exists ያደርጋል ስለዚህ supremely good የሆነ omnipotent እና omniscient የሆነ አምላክ exist ያደርግም ብለው conclude ያደርጋሉ ማለት ነው ወይም ደግሞ በሌላ መልክ እንዴት ያቀርቡታል እግዚአብሔር ወይ ሁሉን ቻይ ሆኖ ነገር ግን መልካም ስላልሆነ ነው pain suffering evil ያለው ወይም ደግሞ እግዚአብሔር መልካም ሆኖ ግን ሁሉን ቻይ ስላልሆነ ክፋትን ማጥፋት ስለማይችል ነው evil pain suffering ያለው ብሎ ያስተምራሉና ይሄንን ሐሳብ እንድናይ ነው የፈለኩት ዛሬ ሶ መጀመሪያ እንድናይ የምፈልገው እግዚአብሔር ሁሉን ቻይ መሆኑን ሁሉን አዋቂ መሆኑንና ያው መልካም ወይም ቸር መሆኑን ለማየት ነው ያው ሁላችንም የምናቀው ነገር ስለሆነ እዚህ ላይ ብዙ ጊዜ አላሳለፍም ሉቃስ ምዕራፍ 1 ቁጥር 37 እንዲህ ይላል ለእግዚአብሔር የሚሳነው ነገር የለምና ይላል ኢዮብ 42 ቁጥር 2 ሁሉን ታደርግ ዘንድ ቻይን ዶንክ አሳብ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ኤርሚያስ ቁጥር 32 ቁጥር 17 አቤቱ ጌታ እግዚአብሔር ሆይ እነሆ አንተ ሰማይንና ምድርን በታላቅ ኃይልና በተዘረጋች ክንድ ፈጥረሃል ካንተም የሚያቀት ነገር የለም ይላልና እግዚአብሔር ያ ሁሉን ፈጥሯል ለሱ ሚሳነው ነገር የለምና ይሄን ያው የምናቀው ነገር ነው ሶ እዚህ ጋር አንድ ሜንሽን ማድረግ ፈልጎ እግዚአብሔር ሁሉን ቻይ ነው የሚያቀተው ነገር የለም ስንል የሆነ ሎጂካሊ ኮንሲስተንት የሆነ ነገር መሆን አለበት አሁን ለምሳሌ
ጠጎች አሉት ወይም ኤጆች አሉት ክብ መፍጠር አይችልም እግዚአብሔር አይደል ላይክ ክብ ማለት ላይክ ምንም ኤጅ የሌለው ነው ሰው ያ እንደዚህ ኮንስሞሪ ሎጂካሊ ኮንሲስተንት መሆን አለበት ሁሉን ቻይ ነው ስንል ቀጣይ ደግሞ እግዚአብሔር ሁሉን አዋቂ ነው ወይም ኦምኒሸንት ነው ኢዮብ ምራፍ ምራፍ 28 ቁጥር 24 እርሱን የምድርን ዳርቻ ይመለከታል ከሰማይም በታች ያለውን ሁሉ ያያል ይላልና ያው እግዚአብሔር ፓስት ያለውን ፕሬዘንት ያለውን ፊቸር ያለውን ነገር ሁሉ እግዚአብሔር ያውቃል እና ሁሉን የሚያውቅ ነው እግዚአብሔር ከዛ ስንቀጥል እግዚአብሔር ደግሞ ሶሪ ፈጠንኩባችሁ አይ ቲንክ ምናቀው ሐሳብ ስለሆነ ነው እግዚአብሔር መልካም ነው ወይም ቸር ነው ሂ ኢዝ ኦል ጉድ ኦምኒ ቤነቨለንት ነው እና አንደኛ ዜና ምራፋ 16 ቁጥር 34 እንዲላል ቸር ነውና ምህረቱም ለዘላለም ነውና እግዚአብሔርን አመስግኑ ዘጸአት ምራፍ 34 ቁጥር 6 እግዚአብሔርን በፊቱ አልፎ እግዚአብሔር መሃሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እና እግዚአብሔር እኛ ምናመልከው እግዚአብሔር መልካም ነው አይደል ላይክ ሂ ኢዝ ኦል ጉድ ቸር ነው ኦምኒ ቤነቨለንት ነውና ሶ እግዚአብሔር ላይክ መጽሐፍ ቅዱሳችን ስናይ ሁሉን ቻይ ነው አይደል ሁሉን ያውቃል እና ደግሞ ቸር ነው ወይም ደግሞ መልካም ነው ሶ እግዚአብሔር ቸር ሆኖ ሁሉን ቻይ ሆኖ ሁሉን የሚያውቅ ሆኖ መልካም ሆኖ እንዴት ክፋት ይኖራል እንዴት ፔን ይኖራል እንዴት ሰፍሪንግ ይኖራል የሚለውን ሐሳብ እና ያለን ሶ መጀመሪያ እንደኔ ያሰብኩት ክፋት በምን ምክንያት ነው ወይም ሶሪ ክፋት አርኩኝ ሶሪ ፔን ሰፍሪንግ በምን ምክንያት ነው የሚመጣው ለሚለው የመጀመሪያው የሰው ክፋት ወይም ደግሞ ሂማኒቲስ ሞራል ኢቪል ምክንያት ነው ፔን እና ሰፍሪንግ ያለው ማለት ነው ያው ሁላችንም የምናውቀው ታሪክ ነው እንዴት ክፋት ሞራል ኮራፕሽን እንደመጣ በምድር እናቃለን አዳም በሰራው ኃጢያት ምክንያት ነው የመጣው እና አዳም ኃጢያትን ሲሰራ ያው መጀመሪያ የነበረው እርግማን አለ ላይክ አንደኛ ያው ሞትን እንደሚሞቱ እንዲሁም ደግሞ ሴት ልጅ በጸነሰች ጊዜ ጭንቋ እንደሚበዛ ከዛ እንደሞ ላይክ አዳምን በጭንቅ ከዚህ ምድር እንደሚበላ እንደዚህ ኢኒሻል እርግማን አለ ከዛም ደግሞ ያለፈ ምን ነበር የመጣው ኃጢያት ወይም ሞራል ውድቀት የሚለው ነገር መጥቷል ሞራል ኮራፕሽን የሚለው ነገር መጥቷል ማለት ነው ሶ ሰው ልጅ ፍቃሩን ተጠቅሞ ምን ያደርጋል ክፉን ያደርጋል ከዛ እሱ ደግሞ ክፉን ሲያደርግ ሌላ ሰው ላይ ምንን ፔንን ሰፍሪንግን ያመጣል ማለት ነው አሁን ለምሳሌ ኤግዛምፕል ካየን መጽሐፍ ቅዱሳችን ላይ ፈርዖን በጣም ክፉ ስለነበረ አይደል እስራኤል በዛ ፔን በዛ ሰፍሪንግ ሲያልፎ የነበረው እስራኤል በሮማን ግዛት ያሉ ሮማኖች ክፉ ስለነበሩ በስንት ፔንና በስንት ሰፍሪንግ ሲያልፉ እናያለን ሌላው ወርልድ ዋር 2 ስናይ ሂትለር እንዴት ጁሾችን እንዳሰቃያቸው ላይ እሱ ከክፋቱ የተነሳ እንዴት እንደተሰቃዩ ኮንሰንትሬሽን ካምፕስ እንደገቡ ወደ 6 ሚሊዮን ጁሾች አካባቢ ነው የገደሉ ይባላል እንዲሁም ጀነራሊ ደግሞ እንትንን ስናይ ጦርነትን ስናይ ሰዎች እንዴት በብዙ መከራ እንደሚያልፉ እናያለን ሌላ ደግሞ ዘረኝነት ልንል እንችላለን ባርነት ላይክ ስሌቨሪ አሁን እዚህ ሀገር አሁን አላርኑ አጥንታችሁ ታውቃላችሁ ብዬ አስባለሁ እና በስንት አይነት መከራ እንዳለፉ አይታልና ይሄ ሁሉ በሰው ጥፋት ላይ ሰው በሰው ሞራል ውድቀት ወይም ደግሞ በኢቪል የመጣ ነገር ነው ስለዚህ እዚህ ጋር ልንጠይቅ የምንችለው ነገር እግዚአብሔር ለምን ክፋትን አያጠፋም ብለን ላይክ ኢትስ ኤ ቫሊድ ኩዌስቸን አይደል እንደዚህ ፔንን ሰፍሪንግን ኮዝ ያደረገ ለምን ነው እግዚአብሔር ክፋትን የማያጠፋው ለሱ ጥያቄ እግዚአብሔር እውነት ክፋትን ያጥፋብል ማን እንደሚጠፋ ታውቃላችሁ ቤዳ ተጠፋለ እዚህ ያላችሁ በሙላችሁ ሁላችሁም ጠፋላችሁ ማለት ነው እኔም ጠፋለሁ እና እውነት እግዚአብሔር ክፉ ላጥፋ ቢባል ሁላችንም ነው የምንጠፋው ለምን ቢባል እኛ we are the source of evil ሮሜ ምዕራፍ 7 ቁጥር 18 እና 19 ይላል በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር አላደርገውም ይላል ይሄን ያው ያለው ጳውሎስ ነውና ጳውሎስን እንዴት ኤሌቬት እንደምናደርገው ሁላችንም አይደል ግን ጳውሎስ እንደዚህ ካለ ምድር ውስጥ ያለውን ህዝብ ደግሞ አስቡ እንዴት ክፉ እንደሚያደርጉ እኛ እንዴት ክፉ እንደምናደርግ አስቡ ስለዚህ ሁላችንም we are a source of evil እና እኛ አይ ቲንክ ምንሳሳተው ሰው ልጅ በጣም ይሳሳተው ይሄ ክፉ ብሎ የሚያስበው የሆነ በቃ መግደል ወይም ዘረኝነት ወይም ደግሞ ላይክ ዩ ኖ መድፈር ምናምን ሊሆን ይችላል ግን እኮ እግዚአብሔር ፊት ክፉ የሚባለው ነገር የሆነ ያለን ኢቪል ቶቶች አሉ እነዚህ ራሱ ክፉ ናቸው እና እግዚአብሔር እነቱ ሁላችንም እናጥፋካል ላይክ ክፉን ላጥፋካለ እያንዳንዳችን ነው
ምንጠፋው እና ወነት ከእግዚአብሔር ምረት ከእግዚአብሔር ቸርነት የተነሳ ነው እዚ መቆም ይቻለው ማለት ነው እንጂ እግዚአብሔር ወነት ክፉል አጥፋቢል ሁላችንም እንጠፋለን ያው ኦፍ ኮርስ እግዚአብሔር ክፉን ሊሚት ሲያደርግና ያለን ራይት አሁን ሰዶምና ገሞራን ሲያጠፋ በኖዋ ዘመንም ያው ሰዎች በሙሉ ሲጠፉና ያለን ግን ስቲል ግን እግዚአብሔር ክፉን ሲፈቅድ እና ያለን ሶ እዚ ጋር ሌላ ጥያቄ ልንጠይቅም ይችላል እሺ እግዚአብሔር ክፉን ባያጠፋ ለምን ክፉን ይፈቅዳል ወይም ደግሞ ላይክ ማግዛብየር ያ ላይክ ለምን ክፉን ይፈቅዳል ላይክ ፔን እና ሳፍሪንግ ኮዝ ያረጋና እሱን ሞር በኋላ እና ያለን ግን አሁን እዚ ጋር ስካውንድረስ ላውን ልንድንረድ ይፈልኩት የሰው ክፋት ፔን እና ሳፍሪንግን ኮዝ እንደማያረግ ነው ሁለተኛው ደግሞ ያው ብዙ ምክንያቶች ይኖሩ ልናነሳ እንችላለን ግን ትንሽ ጠቅለል አርጌ የቀጣዩን ሐሳብ ያረኩት ተፈጥሯዊ ምክንያቶች እንዳሉ በሽታዎች ሞት እና ደግሞ ላይክ በራሳችን ላይ ለምናመጣው ወይ ናቹራል የሆኑ ኮዞች diseases death and self inflicted pain በእነዚህ ምክንያቶችም pain እና suffering ይመጣል ለምሳሌ ተፈጥሯዊ ምክንያቶች የሚሉትን ለምሳሌ መሬት መንቀጥቀጥ ሊሆን ይችላል ቶርኔዶ ሊሆን ይችላል ፍለድ ሊሆን ይችላል እና እነዚህ ነገሮች directly yeah of course both cuts ምክንያት የመጡ ነገሮች ናቸው ግን directly ደግሞ በሰዎች moral evil የሚመጡ ነገሮች አይደሉም right እና እነዚህ ነገሮች የሰውን ህይወት ሲያጠፉና ያለን የሰው ንብረቱን ሲያጣና ያለን ሰዎች ሲጎዱና ያለን ሆስፒታል ውስጥ ሲቀመጡና እነዚህ ነገሮች ራሱ መከራን ስቃይን ያመጣሉ ማለት ነው ሁለተኛ በሽታ አሁን ለምሳሌ ካንሰር ሊሆን ይችላል ላይ የተለያዩ በሽታዎች እንዴት pain and suffering and cause them ያርጉና ያለና እነዚህ ያው ግዴታ ከሞራል ውድቀት የመጡ ነገሮች አይደሉም right ሌላ ደግሞ ለምሳሌ ሞት of course በሰው ልጅ ውድቀት የመጡ ናቸው ግን ናቹራል የሆነ ነገር ነው አይደል ሰው ልጅ አርጅቶ ራሱ ሊሞት ይችላል እስካሁን የጠቀስኳቸው በህመም ሊሆን ይችላል ናቹራል ኮዞች ሰው ሊሞት ይችላል like so ግን ያው ሰው ሲሞት ሚጎዳው ያው የሞተው ሰው ሳይሆን ሞር አከባቢ ያሉት ሰዎች አይደል ላይክ በሚኖደው ሰው ሲሞት እኛ ላይክ ፔን ውስጥ በሰፍሪንግ ውስጥ እናልፋለንና እንደው እዚ ጋር አንድ ላንሳማ እንፈልጋለሁ ላይክ የሆነ ሁለት ሰዎች አከባቢ እንደው ያናገርኩ ነበርና ላይክ ኤቲስቶች የሆኑ ማለትና ለምንድን ነው ኤቲስቶን ከምናም በየስ ጠይቃቸው ሁለቱም ያሉት ላይክ አባቴ ስላረፈ ነው ያሉትና አንደኛው እንደው አባቱ ፓስተር ነበርና እኔ በጣም ጸልዬ ነበር እኔ ላይክ እንደ ቸርች ጸልዬ ነበርና አባቴ እኮ እግዚአብሔርን የሚያገለግል ነው እንዴት ይሞታል ብሎ እነት የካደ ሰው አለና እኔ ፐርሰናሊ ማቀው ማለት ነው ሶ ሞት በጣም ከባድ የሆነ ነገር ነው በጣም ፔንን በጣም ሰፍሪንግን ኮዝ የሚያደርግ ነገር ነው አራተኛ እዚህ ጋር አንሳን ፈለው ሰልፍ ኢንፍሊክትድ ፔን በራሳችን ላይ የምናመጣው ነገር አሁን ለምሳሌ በስንፍናችን ሊሆን ይችላል ራሳችን ላይ የምናመጣው ነገር አለ በስራት ማንተኛ ከሆነ በስራት ማንበላ ከሆነ ላይ ራሳችን ላይ የምናመጣ በጣም አያይም ቢል ብቻ ግን በራሳችን ላይ ኢንፍሊክት የምናረገው pain አለ ኢንፍሊክት የምናረገው suffering አለ so መከራ በእነዚህ ምክንያቶች ይመጣሉ so ይሄንን ካወራን እግዚአብሔር ለምን መከራን ይፈቅዳል ላይክ ለምን pain ይፈቅዳል ለምን ክፋትን ራሱ ለምን ይፈቅዳል ለሚለው ጥያቄ አንደኛ መከራ ስቃይ ክፋት ሁሉ አላማ አለው እና ጥቅም አለው እና አይ ቲንክ እዚ ጋር ብዙ ኤቲስቶች የሚሳሳቱት አንዳንድ ሰዎች የሚሳሳቱት ምንድነው የሚገጥሙን ፔኖች የሚገጥሙን ሰፍሪንግ ምናምን ነገር የሆነ ፖይንትለስ የሆነ ወይ ምንም ጥቅም ምንም አላማ የሌላቸው ይመስላቸዋል ግን ይሄ ላይክ በጣም የተሳሳተ አመለካከት ነውና አንዶ ከዚህ ተነስተው ኤቲስቶች ክፋት ይያለማ እግዚአብሔር ሊኖር አይችልም ሊላሉና honestly ግን ካሰብነው ማን ነው ክፉ ደግ ራሱ ማለት እንችላለን እነት እግዚአብሔር ከሌለ ላይክ ሞራል good ሞራል evil ምናምን ቢለው ነገር ማለት አንችልም እግዚአብሔር የለም ላይክ የሆነው ነገር ሆነ ነው ምንለው ግን እግዚአብሔር ስላለ ያንን ስታንዳርድ ስለሰጠን ኦኬ ይሄን ነገር ክፉ ነው ማለት ምን ይችላል ይሄንን ደግ ነው ልልን ምንችለው ማለት ነው ሶ ከዚህ ተነስተን አንደኛ እግዚአብሔር የለም ብለን መካራ አንችልም ሶ ግን መከራ ላይክ ስቃይ ከፋር ግን ለምን ይኖራል እግዚአብሔር ይያለ መልካም ስለሆነ ሁሉን ቻይ ሆኖ ላይክ ሁሉን የሚያቆኖ ለምን ይሆናል ለሚለው ጥያቄ ጥቅም አለውና ጥቅም አለው ስንል አንደኛ በራሳችን ላይ በመናልፈው መከራ በመናልፈው ፔን የካራክተር ለውጥ እና ያለን እንዲሁም ደግሞ እንማርበታለን በመናልፈው መከራ በመናልፈው ፔን እንዲሁም ደግሞ በመናየው መከራ ፔን ላይክ ኢቭል ራሱ
ለሌሎች ራሱ ሲጠቅም እና ያለን እና አሁን ለምሳሌ የካራክተር ለውጥ አሁን ፐርሰናሊ እኔ አይ ቲንክ አብዛኞቻችሁ ታውቃላችሁ እንደው ለምሳሌ ሃይ ስኩል ተመረየ ነበርና እዛ ትምርቱ በጣም ከባድ ነበር በጣም ስትራግል አድርጌ ነበር ነው ወንድሞቼ ነግሯቸዋል ከቤት ከትምርቱ 3 ፒኤም ምናም ገባለው ከ3:30 እስከ 12 ምናም ቁጭ ብዬ ነበር ማጣ 12 ኤም ማለት ነው ቁጭ ያጠናለው እና በዚህ ሁሉ አልፌ በጣም ኢት ዋዝ ታፍ እና ግን ምን አይነት ካራክተር ቢልድ አድርገ በጣም ፐርሰቪርም ዳረግ አሁን ለምሳሌ እዚህ ኮሌጅ ገብቼ በጣም ቀልሎኝ ነበር ለምሳሌና ይሄን ሁሉ ራሱ ተማርኩኝ ባለፍኩበት ትንሽ ነገር የሆነ መከራ ብዬ ለናገር እና ኦነስሊ እናንተም ህይወታችሁን ብትገመግሙ ያለፋችሁበት ፔን ያለፋችሁበት ሰፍሪንግ እንደዚህ አይነት ካራክተር ለውጥ እንድታመጡ ረድቷቸዋል ብዙ ነገር አስተምሮናል እንዲሁም ደግሞ ኢቭን ላይ ክፉ ምንለው ነገር ራሱ አንዳንዴ ላይ ጥቅም አለው አሁን ለምሳሌ እዚህ ጋር ቤተቀሰው ዘፍጥረት ምዕራፍ 50 ቁጥር 20 ላይ ያው የዮሴፍ ታሪክ ነው የዮሴፍን ታሪክ እናቃለን አንድ እዚህ ጋር እንድንረዳ እንፈልገው ነገር ዮሴፍ አረገንት ነበር አይ ቲንክ ብዙ ሰው ላይክ አናስተውልም ግን አረገንስ ነበረበት ግን ወንድሞች ደሙ ከከፋታቸው የተነሳ ከጀለሲያቸው የተነሳ ሲሸጡት እና ያለን ራይት ከሸጡት በኋላ ገዛ ዮሴፍ ህይወቱ ሲሰራ እና ያለን እና ዮሴፍ ተሰርቶ ከዛ ብራው ላይክ ሊደር ሲሆን እና ያለን እና ዮሴፍ ደሞ ሊደር ሆኖ ደሞ ላይክ ለወንድሞቹ ሲጠቅም እና ያለን ለግብጽ ምድር ላይክ ሲጠቅም እና ያለን ራይት ሶ እዚህ ጋር አንዶ ኮንክሉድ ሲያደርግ ምን ይላል እናንተ ክፉ ነገርን አሰባችሁብኝ እግዚአብሔር ግን ዛሬ እንደሆነው ብዙ ህዝብ እንዲድን ለማድረግ ለመልካም አሰበው ይላል እንዲሁም የኢየሱስ ክርስቶስን ታሪክ ብናይ ይሁዳ ክፉ የሆነ ነገር ነው ያደረገው አይሁዶች ክፉ የሆነ ነገር ነው ያደረጉት ሮማኖች ክፉ የሆነ ነገር ነው ያደረጉት ነገር ግን ኢየሱስ ክርስቶስ በዛ ባልፍ ኖሮ ማለት ነው እኛ አንድንም ነበር እና አንዳንዴ ላይክ ክፉን ፔን ሰፈሪንግ ኡነት ጥቅም አለው ለህይወታችን ጥቅም አለው እንዲሁም ደግሞ ለሌሎች ራሱ መድረስ ይችላል እና ያው ካራክተር ለውጥ ያመጣል የሚለው እዚ ሮሚ ምራፍ 5 ከሶስት እስከ አራት ራሱ እንዲላል ይህም ብቻ አይደለም ነገር ግን መከራ ትግስትን እንዲያደርግ ትግስትን ፈተናን ተስፋን እንዲያደርግ ያወቀን በመከራችን ደግሞ እንመካለን ይላል ሶ ያው የምናልፈው መከራ ትግስትን ያው ትግስት ኢትስ ኤ ጉድ ካራክተር ቱ ሃቭ እንዲሁም ላይክ ተስፋም ደግሞ አልቲሜትሊ እንደሚያመጣ እና ያለና እነዚህ ነገሮች ሁሉ ላይክ ጉድ ካራክተር ለውጦች ናቸውና ላይክ ሶ መከራ ኦነስትሊ ጥቅም አለው ሌላ እግዚአብሔር ለምን መከራን ወይም ፔንን ያመጣል ለሚለው እግዚአብሔር ለማቅናት ወይም ደግሞ ለቅጣት ሲጠቀምበት እና ያለን እና አልቲሜትሊ ደግሞ እግዚአብሔር ቅጣት ኦፍ ኮርስ አንዳንዱ ላይክ ያው ከራዙ የተነሳ ሊሆን ይችላል ግን ለኛው ደግሞ ጥቅም ሲውል እና ያለን አሁን እዚህ ጋር ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል እዚህ ጋር አልቲሜትሊ ቅርታ እዚህ ጋር አልቲሜትሊ ጥቅም ለጥቅም እንደሆነ እግዚአብሔር ያው ለቅጣት ነው ያደረገው ሶ ላይክ ግን የሆነ ፉትፉል የሆነ ነገር እንደሚያመጣ እና ያለና እኛም በህይወታችን አንዳንድ ነገሮች እግዚአብሔር እነት እንደ ቅጣት ሊሆናሉ ግን አልቲሜትሊ ለመልካም ነው የሚሆኑት ማለት ነው ሶስተኛ እግዚአብሔር ኦነስትሊ ለምን አንዳንድ መከራዎች ስቃዮች ክፋቶች እንደሚሆኑ አናቅም ለምሳሌ like world war 2 ጊዜ ለምን 6 ሚሊዮን ጁሾች አለቁ ለምን ነው አፍሪካ ውስጥ ያ ሁሉ ልጆች የተሰቃዩ ያሉት ብለን እንጠይቅ እንችላለን ራይት በራብ በሚያልፉት ለምን ነው ልጆች ካንሰር ሚዛቸውና ኦነስትሊ አንዳንዴ እነዚህ ነገሮች እንዲሁም በህይወታችን አንዳንድ የሚያጋጥሙን ስቃዮች ፔኖች ልንረዳቸው አንችልም like ልናቃቸው አንችልምና እንዶ perfect ይሄንን የሚያሳየን የኢዮብ ታሪክ ነው ኢዮብ ያው ምን እንዳጣ እናቃለን ራይት ሀብቱን ሲያጣ እናያለን እንዲሁም ደግሞ ልጆቹን ሲያጣ እናያለንና እዚህ ጋር እንዶ የሆነ ቀልድ ሳምቼ ነበር ምን ይላሉ ምን ሲባል ሰማው መሰላችሁ ኢዮብ ሁሉንም ነገር ነው ያጣው ላይክ ልጆቹን አጥቷል ንብረቱን አጥቷል ግን ያላጣው ነገር ሚስቱን ነበርና ሚስቱ ተጨማሪ መከራ እንድታመጣበት ነው ያ የቀለድኩ ነው ግን እና ግን በብዙ መከራ ሲያልፍ እና ያለና የዮብን ታሪክ ስናይ ያው ምንም ጻድቅ የሆነ ሰው ነበር አይደል ምራፉን ሲጀምር ሲነግረን እንዲሁም ከዛረሞ ታሪኩን ስናይ ጓደኞቹ የሆነ ሲክሬት ሲን ኖሮት ሊሆን ይችላል የሚለውን ነገር ሲነግሩት እና ያለና አልቲሜትሊ
እግዚአብሔር ምን ነበር ኢዮብን ያሳየው? አይ እነንኮ መከራ ያለፍከው ስለዚህ ነው ላይክ በዚህ ምክንያት ነው ወይም ይሄ ስለሚጠቅም ነው አይደለም ያለው አይደል? እግዚአብሔር ምንድነው ያሳየው? ሉዓላዊ መሆኑን ነው አይደል? He is in control of everything. እሱ ነው እግዚአብሔር ያሳየውና ኢዮብ ይሄንን ሁሉ ከሰማ በኋላ እንደዚህ ይላል ኢዮብ ምዕራፍ 40 ቁጥር 4 እና 5 ላይ እነሆ እኔ ያው እግዚአብሔር ላይ ትንሽ speaks against God እና ለዛ ነው እዚህ ጋር እኔ ወራዳ ሰው ነኝ የምመልስልህ ምንድነው እጄን ባፌ ላይ እጭናለሁ አንድ ጊዜ ተናገርኩ አልመልስም ሁለተኛ ጊዜም ከንግዲህ ወዲህ አልናገርም ሲል ኢዮብን እናያለና ኢዮብ ራሱን እዚህ ጋር humble ሲያደርግ እናያለን ለምን እግዚአብሔር ሁሉን አዋቂ የሆነ አምላክ ስለሆነ sovereign የሆነ he's in control of everything right so እግዚአብሔር ላይ like we can't speak against የእግዚአብሔርን አንዳንድ የሚፈቅዳቸው ነገሮች አንዳንድ የሚያደርጋቸው ነገሮች ማለት ነው እና እኔ እዚህ ጋር አንድ ማሳን ፈልገው ነገር አንዳንድ ነገሮች በህይወታችን ሲያጋጥሙን አንዳንድ ፔኖች አንዳንድ ሰፍሪንግ ሲያጋጥሙን የሆነ እጃችንን እግዚአብሔር ላይ ምናነሳ ከሆነ በጣም ራሳችንን ቼክ ማድረግ አለብን በጣም ያ ትልቅ ፕራይድ like but I'm arrogance no like you on a center of the universe and don't nagar no rasachin yasaben yalle no right like oh ndi egzabier hoy ndet hullunum nagar yemelemnen egzabier ndet atadergilinyim minlil kona tilik pride no demo egzabier lem ehnenko betarg ishal neber weyn demo midir le egzabier lem ehe hullu nagar kesetarna minnil kona it's arrogance like hullun kemyaq amlak ሁሉን ከሚችል አምላክን እንካንተ የተሻለ እኔ ማድረግ ይችላል ይላልን ነው እና እዚህ ጋር አሁን በጣም መጠንቀቅ አለብንና አንዶ ብዙ ኤቲስቶች ማይረዱት እሱ ነው ላይክ ሁሉን የሚችል ሁሉን የሚያቀን በጣም መልካም ቸር የሆነ አምላክን እኔ ካንተ የተሻለ አቃለሁ ቤዚክሊ ይላሉ ነውና እዚህ ጋር በጣም ከተጥቆነ ከፕራይድ እና ከአርጋንስ የሚመጣ አመለካከት ነው እና ኢዮብ ምዕራፍ 11 ቁጥር 7 እና አኛ አንዳንዴ እነዚህ pain suffering ምናምን ነገር ሲኖረን እቺ ነገር መረዳት አለብን ኢዮብ ምዕራፍ 11 ቁጥር 7 ላይ እንዲላል የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን ወይስ ሁሉን የሚችል አምላክን ፈጽመ ልትመረምር ትችላለህን እና እግዚአብሔር ሁሉን የሚያቅ ነው ሁሉን ቻይ ነው ላይክ በጣም እግዚአብሔር ላይክ ወረኛ እኮ እና ወርደዋለን እንጂ ላይክ የእግዚአብሔር አስተሳሰብኛ ከመናስበው በላይ ነው እና ላይክ ወረኛ ማውረድ አንችልም እና ሁሉንም ነገር እግዚአብሔር ልናቀ አንችልምና እውነት እግዚአብሔር የሚያስበው ነገር የሚያደርገው ሁሉ ነገር መረዳት ምን ይችላል ነው እኛ ወይ አምላኮች መሆናችን ነው ወይም ደግሞ እግዚአብሔር honestly like ሰው ነው እንደማለት ነው like እንደዚህ ታላቅ አይደለም ማለት ነውና እሱን ያው መረዳት አለብን አንዳንዴ እግዚአብሔር የሚያደርጋቸው ነገሮች አንረዳውም ግን ራሳችንን humble ማድረግ አለብን ይሄኛው እንግሊዘኛው quote Timothy Keller የሚባል የተናገረው ነገር ነው እንዲላል if you have a god great and transcendent enough to be mad at because he hasn't stopped evil and suffering in the world then you have at the same moment a god great and transcendent enough to have good reasons for allowing it to continue that you can't know indeed you can't hand have it both ways so like መከራ ለምን ይሆናል ምናም ነገር እግዚአብሔር ታላቅ ነው ታላቅ ሆኖ ትራንሰንደንት ሆኖ እንዴት የመከራ ሊሆን ይችላል ምናም ነገር እንዴት ይከሰታል እንደል እንችላለን ግን መረዳት ያለብን ይሄ ግሬት የሆነ ትራንሰንደንት የሆነ አምላክ ደግሞ መከራን የፈቀደበት ምክንያት አለ እና እሱን መረዳት አለብን እና ራሳችንን humble ማድረግ አለብን ማለት ነው አንዳንድ በመናልፋባቸው ነገሮች እና ምን አይነት ሪስፖንስ ሊኖረን ይገባል የሆነ ማጣት ሲያጋጥመን የሆነ pain የሆነ suffering እውነት በጣም ደግሞ mature ስናረግ የኢዮብ አይነት ሪስፖንስ ስፔሻሊ መጀመሪያ አካባቢ ላይ የነበረው ሪስፖንስ እዚህ ጋር ልጆቹን ሀብቱን ካጣ በኋላ ያለው ነገርና በጣም የሚገርመኝ ነገር ነው እንዲላል እንዲም አለ ራቁቴን ከናቴ ማጻን ወጥቻለሁ ራቁቴንም ወደዚያ መለሳለሁ እግዚአብሔር ሰጠ እግዚአብሔርም ነሳ የእግዚአብሔር ስም የተባረከ ይሁን ስቲል ያን ሁሉ አጥቶ አስር ልጆች አጥቶ ንብረቱን በሙሉ አጥቶ ያለው ነገር የእግዚአብሔር ስም የተባረከ ይሁን ነውና እነተኛ ማቹር ስናደርግ እኛ በምናልፈው ነገር እንደዚህ አይነት ሪስፖንስ ነው ይኖር የሚችለው እግዚአብሔር ስቲል የተባረከ ይሁን እና የሆነ አንዳንድ ስን በመከራ ምናም ስናልፍ የሆነ ከጸሎት የሚያርቀን ነገር ከእግዚአብሔር የሚያርቀን ነገር እግዚአብሔር ሊመናደር ማለት አይደለም ያለብን እንደዚህ አይነት ሪስፖንስ ነው ስቲል እኔ እግዚአብሔርኛ ምንም ኦ አያረገንም ባይ ዘ ዌይ ምንም ኦ አያረገንም ግን እግዚአብሔር ነው ከመረቱ ከቸርነቱ የተነሳ ነው ላይክ ብዙ ነገሮችን በህይወታችን ራሱ ምናየው ማለት ነውና ግን ላይክ ማጣት ምናም ሲያጋጥመን ሊኖረን የሚገባው ሪስፖንስ እነት የእግዚአብሔር ስም የተባረከ ይሁን የሚል አይነት ነው
እና እዚህ ጋር አንድ ደሞ ማንሳት መፈልገው ነገር እግዚአብሔር ማርት ነው እኛ በመከራን سنልፍ እኛ በፔን سنልፍ እግዚአብሔር ባይ ስታንደር አንነበረም ዝም ብሎ የተመልካች አንነበረም እግዚአብሔር ስጋን ለብሶ ማለት ነው እኛ ባለፍ ነው መከራ አልፏል እንዴ እኛ ከመናስ ኮምፕሬሄንድ ከመናረገው በላይ ነው ሰፈር ሲያረግ ያየ ነው ማለት ነው ደሙ ኢየሱስ ክርስቶስ በመስቀል ባይ ነው crucifixion ብቻ አይደለም you know physically you know suffering ብቻ አይደለም ኢየሱስ ክርስቶስ experience አደረገው እኛ እንደዛ ብለን እናስባለን ግን even physicalውን ስናይ አንደኛ ኢየሱስ ክርስቶስ ያላች አምላክ ነበር በክብር ዙፋኑ ተቀምጦ የነበረ ራሱን አዋርዶ በዚህ ምድር መጣ ሲመጣ ኢየሱስ ክርስቶስ ላይክ በንጉስ ቤት ነበር የመጣው የሆነ በጣም ሀብታም የሆነ ቤተሰብ ጋር አልነበረም ኢየሱስ ክርስቶስ ራሱን ሀምብል አድርጎ ላይክ even ቤተሰቦቹ ላይክ ጠቅለለው በግርግም ነበር ያስቀምጦት የነበረው ራይት የሆነ ላይክ ሆስፒታል ምናምን አልነበረም ያስቀምጦት የነበረው ወይ ማደሪያ ቤት ምናምን አልነበረም አስቀምጦት የነበረው ኢየሱስ ክርስቶስ የሆነ በጣም ፌመስ የሆነ ከተማ ምናምን ነበር እንዴ ያደገው አልነበረም ላይክ ናዝሬት ነበር ያደገው እንዴ በጣም የሚያስቀኝ አንድ ታሪክ ኢትስ ዮሐንስ ምራፋ አንድ ላይ ፊሊጶስ እንትና ናትናኤልን ሲጠራው ስለ ኢየሱስ ክርስቶስ ሲነግረው ጂሰስ ኦፍ ናዝሬት ይላልና እንዴ ከናዝሬት መልካም ነገር ይወጣል ወይ ይላልና ይሄን ያለ የተናቀ ቦታ ነበር ኢየሱስ ክርስቶስ ያደገው ማለት ነው እና በብዙ ፔን በብዙ ሰፍሪንግ አልፏል በድህነት እንደኛው ተርቧል ተጠምቷልና በዛ ሁሉ መከራ አልፏል ላይክ ይሄ ገና በህይወቱ ነው ከዛ ደግሞ በመስቀል ላይ ደግሞ ክሩሲፊክሽን እንደ ክሩሲፊክሽን ባይ ዘ ዌይ በጣም ፔንፉል የሆነ ዴይ ዘለም ይባላል እና ከክሩሲፊክሽን ማንም የተረፈ ሰው የለም ይባላል እና ኢየሱስ ክርስቶስ ሶ ላይክ ክሩሲፊክሽን ምን ይመስላል መሰላችሁ መጀመሪያ መስቀል ላይ ከመሰቀላቸው በፊት ግርፋት አለ እና ግርፋቱ የሆነ ፍላጅልም በሚባል ነገር ነውና የሆነ ኳስ ነገር አለ ጫፉ ላይ ደግሞ የሆነ በድንጋይ ወይም ደግሞ በአጥንት ወይም በብረት ምናምን ነገር ጫፉ ላይ እንትን ይሰሩታልና ከዛ በሱ ሲገረፉ ማለት ነው ቆዳ ላይክ ስጋቸው ራሱ ላይክ ይነሳል ይባላል ቆዳቸው ከስጋቸው ላይክ ይገፈፋልና እንደዚህ አይነት ፔንን ኤክስፒሪየንስ አርጎ ነበር ኢየሱስ ክርስቶስ አንዳንዶች ገና መስቀል ላይ ሳይደርሱ ራሱ ይሞቱ ነበር ላይክ ክሩሲፊክሽንና ይሄንን ፊዚካሊ የሆነ ፔን ነው ኤክስፒሪየንስ ያደርግ ምናየውና እንደዚህ ጋር ሉቃስ ምዕራፍ 22 ቁጥር 42 አባት ሆይ በትፈቅድ ይችን ጽዋ ከኔ ውሰድ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበርና ኢየሱስ ክርስቶስ ሞቱን ፈርቶ አላይደል ላይክ ክሩሲፊክሽኑን ወይም ደግሞ እሱን ፈርቶ ኢየሱስ ክርስቶስ ይሄ ጽዋ ከኔ ሊነሳ ሲል የደም ላብስ ያለበውና ያለና እኛም ይመስለን ፊዚካሉን አይደል መገረፉን ወይም መስቀል ላይ መሰቀሉን እሷን ነበርም ለምቢባል ክርስቲያኖችን ራሱ ካያችሁ አሁን ለምሳሌ ጴጥሮስ ኮ እንደ ኢየሱስ ክርስቶስ ክሩሲፋይድ ሆነውላ ተዘግዘቆ ቢሆንም ሌሎችስ ደቀ መዛሙርት ቆዳቸው ተገፎ የሞተዋሉ አንዳንዶቹ ላይክ ደሞ ተቃጥለው የሞተዋሉና አንዳንዶች ክርስቲያኖች እንደ ታሪካቸው ምናም ስታዩ በደስታ ነበር ሲሞቱ የነበረው ላይክ ምንም እንደ ኢየሱስ ክርስቶስ አይነት ሪስፖንስን አላሳየው ኢየሱስ ክርስቶስ ይሄ ጽዋ ከኔ ይነሳ ይያለ ነበር ራይት ግን እዚህ ጋር መረዳት ያለብን እንዳልኩት ኢየሱስ ክርስቶስ ኤክስፒሪየንስ ያደረገው ፊዚካል ፔን ብቻ አልነበረም አንደኛ ኢየሱስ ክርስቶስ ኃጢያታችንን ተሸክሞ ነበር የእግዚአብሔር ቁጣ በሱ ላይ አርፎ ነበር ላይክ እሱ ብቻ ሳይሆን መስቀል ላይ ይያለ ኢየሱስ ክርስቶስ ማለት ነው ዘላለም ያገኘው የነበረውን የእግዚአብሔርን ፍቅር ኢንፊኒት የሆነ የእግዚአብሔርን ፍቅር ነው በዛ መስቀል ላይ አጥቶ የነበረው እና ያ ነው ላይክ ዘ ፉል ክሩሲፊክሽን ላይ የእግዚአብሔር ጋር የነበረውን ፍቅር ነው የእግዚአብሔር ፍቅሩን ዞር ሳይረግበት እና ያለን ራይት እና ለዛ ነው ኢየሱስ ክርስቶስ በዘጠኛ ሰዓት እንዲህ ብሎ ኤሎሂ ኤሎሂ ላማ ሰባክተኒ ብሎ በታላቅ ድምጽ ጮኸ ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው እና ኢየሱስ ክርስቶስ እንደዚህ ያለ he was like እግዚአብሔር ዞር ስላደረገ ነው ፊቱን እግዚአብሔርን ፍቅር ስላጣ ነው ኢየሱስ ክርስቶስ ማለት ነውና ፊዚካሊ የሆነ ፔን ብቻ አይደለም ኢየሱስ ክርስቶስ ኤክስፒሪየንስ ያደረገው እንደዚህ አይነት ኢሞሽናል ፔን ነው ያጣ ኤክስፒሪየንስ ያደረገውና ኢማጂን እኛ ራሱ የምንወደውን ሰው ስናጣ ያለውን ፔን አንዳንዴ ከንትን ራሱ ከፊዚካሊ የሆነ ከሚደርስብን ፔን የሚበልጥ ነው አይደል ግን ኢየሱስ ክርስቶስ ኢንፊኒት ላይክ ከፍጥረት በፊት ኤክስፒሪየንስ ያደረገውን ፍቅር ነው በዛ ጊዜ አጥቶት የነበረው ማለትና ኢየሱስ ክርስቶስ እነት ኤንን ነው ለኛ ብሎ ለኛ ኃጢያት ብሎ ኤክስፒሪየንስ ያደረገው ኢየሱስ ክርስቶስ ማለት ነው
rejectionን ብቸኝነትን ድህነትን እስራትን እኛ ደግሞ ከመናስ ወለይ pain sufferingን ሁሉ experience አድርጓል እውነት እኛ በህይወታችን ከመናው pain suffering በጣም እጅግ እጅግ ያላቀ ነው የኢየሱስ ክርስቶስ experience አድርገው እና እውነት ይሄንን መረዳት አለብን እና አንድ እዚህ ጋር ለለም አሁን ወደ ጥያቄያችንን سنመለስ እግዚአብሔር መልካም ከሆነ ወይ መልካም ይሎን ታውትና እግዚአብሔር ይያለ ለምን መከራ ለምን ክፉ ለምን ስቃይ ያለ እንላለን right ያው ስካንደር ሳይተናል ግን በፍጹም ልንል የማንችለው ነገር መሰላችሁ እግዚአብሔር መልካም ስላልሆነ ነው ማለት አንችልም አይደል ኢየሱስ ክርስቶስ ይሄንን አድርጎልን እግዚአብሔር መልካም ስላልሆነ ነው ልናልችልም እግዚአብሔር የኛ መከራ ስለማይገደው ነው ልንል አንችልም እግዚአብሔር በጣም መከራችን ስለሚገደው የኛ pain የኛ suffering ስለሚገደን በዚህ ምድር እንደኛው pain suffering ውስጥ አልፎ በመስቀል ላይ ሞቶ እኛን ደግሞ like እኛ ለማዳን እኛ ወረፊት ሞት የማይኖርበት እንዲሁ መከራ የማይኖርበት ስቃይ የማይኖርበት እውነት ህይወት እንዲኖረን ነው እግዚአብሔር ኢየሱስ ክርስቶስ ይሄን ሁሉ experience ያደረገው ስለዚህ አሁን መከራ ለምን አለልን ጥያቄ ሊፈጥርብን ይችላል ግን በፍጹም ለነለ የማይችለው እግዚአብሔር መልካም አይደለም መልካም ስላልሆነ ለናልቻለም ስለኛ ስለማይገደው ነው በፍጹም ለነል አንችልም እና እዚህ ጋር እውነት ማሳሰባችሁ አንዳንድ መከራ ስናልፍ እውነት እግዚአብሔርን መልካምነቱን ዳውት ልናርግ እንችላለን አንዳንድ መጽሐፍ ቅዱስ መናነባቸው ነገር የሆነ እግዚአብሔር እውነት ግን መልካም ነው እንዴም ብሎ ላይክ ሊፈጥርብን ይችላል እንደዚህ አይነት ጥያቄዎች ግን እውነት እንደዚህ አይነት ጥያቄ እውነት በህይወታችን ሲመጣ እኔ ማላችሁ ክርስቶስን ተመልከቱ እውነት መስቀሉን ተመልከቱ ኢየሱስ ክርስቶስ ኤክስፒሪየንስ ያደረገው ነገር ተመልከቱ እውነት እግዚአብሔር ስም የተባረከ ይሁን እውነት ለኛ ብሎ የከፈለው ዋጋ እውነት ኮምፕሬሄንድ ማድረግ በጣም ከባድ ነው እውነት ይሄን እንደዚህ የተዘጋጀው ሳጣና በጣም ነበር የነካኝና እውነት ፎር ላይክ ለረጅም ጊዜ እኔ አስብ የነበረው ቃ ኢየሱስ ክርስቶስ ፊዚካል ፔኑ ብቻ ይመስለኝ ነበር ግን በጣም ከዛ እጅግ የሚበልጥ ነገር ነው ኤክስፒሪየንስ ያደረገው ለኛ ሲልና እውነት የጌታችን ስም የተባረከ ይሁን እያጠቃለልኩ ነው ስለዚህ እኛ ምን ከዚህ ንውሰድ ለሚለው አንደኛ ይሄንን እውነት ለሌሎች እንመስክር አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ምን ይላል ዳሩ ግን ጌታን እርሱን ክርስቶስ በልባችሁ ቀድሱት በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ነገር ግን በየዋህነትና በፍርሃት ይሁን ይላል ሶ እዚ አይ ቲንክ ግሪኩን በታዩት አፖሎጂያ ወይም አፖሎጂቲክስ ወይም ቅበተ እምነት የሚለው ይዘት ላይክ አሳዩ ይያለ ነውና ወይም ጊቭ አ ዲፌንስ እንግሊዘኛውን ስናነብ ማለት ሶ እነት ብዙ ኤቲስቶች አሉ ላይክ በዚህ ጥያቄ ምክንያት እግዚአብሔርን የሚክዱ በክርስትና ማያምኑ እና እነት ይሄንን እነት እኛ በመረዳት ለሌሎችም ደግሞ መመስከር ይሁንልን ማለት ነው እግዚአብሔርም ይርዳን ሁለተኛ በመከራና በስቃይ سنአልፍ ወደ እግዚአብሔር እንቅረብ አንዳንድ መከራ አንዳንድ ችግር ሲገጥመን እነት በራሳችን ልንቋቋመው እንችላለን ሞክራለን ግን በፍጹም በራሳችን ልናልፈው አንችልም እነት እግዚአብሔር ያስፈልገናል ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እና እንደዚህ ይላል የረራሪ አባት የመጽናናትም ሁሉ አምላክ የሆነ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ እርሱ በመከራችን ሁሉ ያጽናናናል ስለዚህም እኛ ራሳችን በእግዚአብሔር በመጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ሶ እግዚአብሔር እነት በመከራ سنአልፍ እነት ያጽናናናል ሶ ለወደ እግዚአብሔር እንቅረብ ኢየሱስ ክርስቶስ ማቴዎስ ምዕራፍ 11 ላይ እናንተ ደካሞች ሸክማችሁ ከበረው ወደ እኔ ኑ እኔም ረፍት ሰጣችኋለሁ ሲል እና ያለን እንዲሁም ደግሞ ጸጋ ሲያስፈልገን ምሕረት ሲያስፈልገን ወደ ክርስቶስ ደግሞ እንድንቀርብ ዕብራውያን መጽሐፍ ይነግረናል ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 እንዲህ ይላል ይሄን እንደዋና አሪፍ አርጎ አስተምሮን ነበር እርሱም ጸጋዬ ይበቃሃል ኃይሌ በድካም ይፈጸማልና አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል እና ያው ሶሪ ጳውሎስ እዚህ ጋር ይሄንን ያለበት ምክንያት ምንድነው ሶሪ ኢየሱስ ክርስቶስ ነው ያለው ግን የመጣበት ምክንያት ኢየሱስ ጳውሎስ የሥጋ መውጊያ ደርሶብና እግዚአብሔርን 3 ጊዜ ለመንኩት ሲል እና ያለን ከዛ ሪስፖንስ ጸጋዬ ይበቃሃል
ኃይሊ በደካም ይፈጸማልና ሲል እናያለንና ኡነት አንዳንዴ በመናልፎ መከራ አንዳንዴ በመናልፎ pain እግዚአብሔር አንዳንዱን ያስለያሰግደልን ይችላል ያነሳልን ይችላል ግን አንዳንዴ ደግሞ በዛ መከራ ውስጥ እንድናልፍ ያንን pain ያንን suffering የሆነ ህመም ሊሆን ይችላል እግዚአብሔር ከህይወታችን ላይ ያነሳ ይችላል ነገር ግን ኡነት ወደ እግዚአብሔር ምንቀርብ ከሆነ እግዚአብሔር ደግሞ ያጽናናናል እንዲሁም ደግሞ ኡነት እግዚአብሔር ጸጋ ደግሞ ያግዘናል so እሱን በማሰብ ኡነት ወደ እግዚአብሔር እንቅረብ ሶስተኛ እግዚአብሔር የገባልንን ተስፋ እናስብ so I think ሄነን ጥክስ ወይዱ ለሲያነበው እኔ ነው ያስተውሰው በጣም የሞዶ ጥክስ ነው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እና 18 የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብረን የዘላለም በዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ሁለተኛ ቆሮንቶስ አይ ቲንክ እንግሊዘኛው ቨርዥን በጣም ነው ሞዶ for our momentary light suffering is producing for us an eternal weight of glory far beyond all comparison ilalana እዚህ ጋር ደግሞ ጳውሎስ light suffering ሚለው ወይም ደግሞ ቀላል you know ቀላል መከራችን የጊዜያዊ መከራችን ሚለው የጳውሎስ ምን እንደሆነ ታቃላችሁ የጳውሎስ ማለት የታሰረበት ነው የተገረፈበት ነው እስከ ሞት እስከሚደርስ ድረስ በየተወገረበት ነው ላይክ በደንገ የተወገረበት እና በብዙ ነገር አልፏል አይደል ላይክ በብዙ persecution አልፏል በሰዎች ተጠልቷል እና ይሄን ሁሉ ምን ይላል light suffering momentary ሆነች light suffering ነው ማለት እና ይሄ ግን በተለኛ ለወንጌል ለእግዚአብሔር ብለን ላይክ የምናልፈው ላይክ ይሄ suffering የምproduce የሚያደርግልን eternal weight of glory ሲነጻጸር ማለት ይሄ ክብር ሲነጻጸር በጣም ላይት ናት በጣም ትንሽ ናት እና ይሄንን ኡነት በማሰብ ኡነት ይሄን ተስፋ በማሰብ ኡነት እንኑር እንመላለስ ሮሜ ምዕራፍ 8 ቁጥር 28 ሁላችንም የምናቀው የምንወደው ጥቅስ ነው እግዚአብሔርን ለሚወዱት እንዳሳቡ ለጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለና አይ ቲንክ በጣም ሚስኮት የምትደረግ ጥቅስ ናት እዚህ ጋር የሁሉም ነገር አንደኛ ሁሉም ነገር ለበጎ ነው ሲባል ዝም ብለን የምንለው ነገር አይደለም አይደል መጀመሪያ ኢኒሺያሊ የሚለው ነገር አለ ምን ይላል እግዚአብሔርን ለሚወዱት እንዳሳቡን ለጠሩት ይላል ከዛ ነገር ሁሉ ለበጎ እንዲደረግ ናውቃለን ለበጎ የሚለው ነገር እዚህ ጋር ባይ ዘ ዌይ አንደኛ ሁሉም ነገር ተጠቅልሎ ነው ላይክ ኤቭሪቲንግ አንዳንድ ምናልፍባቸው ኤቭሪ ሲንግል ነገር ካየን ቅድም እንዳወራ ነው ላናቀው እንችላለን ጥቅሙ ላናቀው እንችላለን ግን በመናልፍባቸው ፔኖች ሳፍሪንጎች ሁሉ ተጠቅልለው ግን ለበጎ ይሆናሉ እና ለበጎ የሚሆነው ደግሞ ምንድነው ቁጥር 29 ሶሪ ዲስፕሌይ አድርኩትም ቁጥር 29 ላይ ያለው ነው which what Jesus Christ in himself when them being conformed into the image of the son so menalfo pain menalfo suffering character ለውጥ እንደሚያመጣ ተናግረናል right እኛ እንደሚያስመረን አይተናል right ከዛ ይሄ ሁሉ ደግሞ ተቀጥቅሎ ምንድነው የሚያደርገን እኛን ኢየሱስ ክርስቶስን more እንድንመስል ነው የሚያደርገን ማለት ነው so ይሄንን ተስፋ ያያስብን እውነት ጸንተን እንኑር እንደ መደምደሚያ ራእይ ምዕራፍ 21 ከ 1 እስከ 5 ያለውን አነባለሁ ከዛን ጨርሳለን አዲስ ሰማይና አዲስ ምድርን አየው ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም ቅድስቲቱም ከተማ አዲስቱ ኢየሩሳሌም ለባሏ እንደ ተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርዳየው ታላቅም ድምጽ ከሰማይ ነው የእግዚአብሔር ድንኳን በሰዎች መካከል ነው ከነርሱም ጋር ያድራል እነርሱም ህዝቡ ይሆናሉ እግዚአብሔርም እርሱ ራሱ ከነርሱ ጋር ሆኖ አምላካቸው ይሆናል እንባቸውን ሁሉ ከዓይናቸው ያብሳል ሞትም ከንግዲ ወዲ አይሆንም ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከንግዲ ወዲ አይሆንም የቀደመው ስራት አልፏል ብሏል ብሎ ሲናገር ሰማው ይላል ሶሪ እስከ ቁጥር 4 እና ይሄ ምናየው pain ይሄ ምናየው ክፋት ይሄ ምናየው መከራ this part of eternity ነው ያሉት እቺ ላይ በጣም ትንሽ ምን ኖራት የ60 80 አመት እሱንም እግዚአብሔር ረድቶን እነት ከኖርና ለዛ ነው ምናየው ነገር ግን ይሄ ራሱ የሚጠፋበት ጊዜ ይኖራል እነት በአብሊክ ማናዝነበት ጊዜ ይመጣል እግዚአብሔር እንባችንን የሚያብስበት እነት መከራ ማይኖርበት ስቃይ ማይኖርበት እነት ክፋት የማይኖርበት ጊዜ ይኖራል እና ይሄንን እነት ተስፋ በማድረግ እነት እንኑር
እግዚአብሔር ስም የተባረከ ይሁን ጨርሻለሁ ከዊድ ጋር ጸልየን ጨርሳለሁ